ዋዚ የምትሰራቸው ቪዲዮዎች ዓለምን ጉድ አሰኝቷል። ይህንና መሰል መረጃዎችን ይዘንላችሁ መጥተናል። የትም እንዳይሄዱ ሰላም ሰላም እንደናችሁ ውድ የባማን ቲዩብ ተመልካቾቼ ዛሬም ለእናንተ ከባለፈው ቪዲዮ ጋር ተመሳሳይነት ያለው ርዕስ ይዤላችሁ መጥቻለሁ። የትም እንዳትሄዱ ቪዲዮን ስጀምሩ ላይክ ማረጉን እንዳይረሱ ሰብስክራይብማ እንደተጠበቀ ነው። ውድና ያገሬ ልጆች እንዴት ናችሁልኝ? ብዙም ወሬ ሳላበዛ በመግቢያው ላይ ስላያችሁት ጉዳይ እንመለከታለን። ዋዚ ትባላለች። ዋዚ ወርልድ በሚለው ስሟ እናቃታለን። ኗሪነቷን በአሜሪካ አትላንታ ውስጥ ያረገችው እቺ ዋዚ የተለያዩ የሞዴሊንግ እንዲሁም የማስታወቂያ ስራዎች በመስራት ላይ ትገኛለች። ዋዚ ወርልድ ብዙውን ጊዜ በምትለቃቸው ፎቶዎችና ቪዲዮዎች ቅሬታዎችን ስታስተናግድ ሰንብታለች። ዋዚ ወርልድ የአንድ ልጅ እናት ስትሆን ከቀድሞ ባለቤቷ ጋር ባለመስማማት ተፋተዋል። ዋዚ ወርልድ በኢንስታግራም ድረገጿ ላይ የምትለቃቸው ራቁት ቀረሽ ፎቶዎችና ቪዲዮዎች ሰውን ጉድ አስብሎታል። ዋዚ በኢንስታ ላይ ከ95,000 በላይ ተከታዮችና በምትለቃቸው ፎቶዎችም ብዙ ተወዳጅነትን አትርፋለች። ወደ ሀገር ቤትም መለስ ብላ የራሷን ፕሮግራሞች እየሰራች ሀገርኛ የሆኑ ጉዳዮች እያነሳች ስታሳየን የሚካድ አልነበረም። በመሆኑም ዋዚ ሁለት ማንነቷን ለማንሳት እንገደዳለን። በመጀመሪያ ግን ከሰራቻቸው ቪዲዮዎች ውስጥ ጥቂቱን እንመለከታለን። እየተዝናናችሁ ይጠብቁን። በኢትዮጵያዊነት ሴት ባህል የጥንቱ ታሪክ አሻራ አብሮነት ለአገር ይበጃል አሻግሮ ወይ የሕይወታችን ጣዕም ቃና ጣዕም ቃና እንዲሰምር እንዲቃና ቃና ባንቺ ትብስ ባንተ ክብስ ፍቅር ሰላም በእኛ ይንገስ ቪዲዮውን እንዳያችሁት ዋዚ ከተመሳሳይ ጾታ ጋር ስትሳሳም ያሳያል። አጀብ ነው ዘንድሮ ወዴት ወዴት እየሄድን። ብዙን ያበሻ ሰዎች ከኢትዮጵያ ሲወጡ የተለመዱትን ባህልና ወግ በመተው የሄዱበትን አገር አኳኋን ይቀበላሉ። ከነሱ መካከልም ዋዚን ማንሳት እንችላለን። ብንል የሚያሳፍርም አይደለም። ዋዚ ወርልድ የምታሳያቸውና የምትለቃቸው ያልተለመዱ ከወትሮ ወጣ ያሉ ናቸው። ዋዚ ወርልድ አድናቂዎቿ የሚሰጧትን አስተያየትም እንደማታንብና ጉዶቿንም ሁሉንም ነገሮች ጓደኞቿ እንደሚነግሯት ሰምተናል። በመሆኑም ዋዚ የራሷን አመለካከት ብቻ የምታራምድ መሆኑን ተገንዝበናል። ዋዚ የራሷ የአገር ቤት ባህልን ወግ ማስተዋወቅ ሲገባት እንደገና አልፎ ተርፎ ለጎረቤት ሀገሮች ያልተገቡ እርቃን ቀረሽ ልብሶችን በመልበስ የሀገር ስሜትን ከሚያጠፉ ብልግናን ከሚያበረታቱ ሀገሮች ተርታ ተሰልፋ አይተናል። ውድ ተመልካቾች እስኪ ደግሞ አንድ ቪዲዮ ተመልክተን እንመለስ። የትም አትሂዱ ቪዲዮውን ተመልከቱ። ይኸው በልቤ ውስጥ ኖሮ ያከረምኩት የኔ ያልሆነው በተስፋ ያለምኩት የትላንት ሁመኔ ተቀሰቀሰና እምባይ ቀደም ሳቄ ነው ሆነው ይኸው ነው የኔ እውነት ይኸው ነው
አትላንታ ጆርጂያ የመጣችሁ ለበጣም በጣም ላመሰግናችሁ ወዳለሁ ስፔሻሊ ወንዶቹ በጣም አከብራችኋለሁ አመሰግናችኋለሁ እንደምታውቁት አትላንታ ጆርጂያ ውስጥ የወንድ ጥረት አለ አንድ ወንድ ለአምስት ሴት ነበር ግን አሁን እግዚአብሔር ይባርካችሁ መጣችሁ 10 ወንድ ለአንድ ሴት ስላረጋችሁት በጣም ነው ማመሰግነው አሪፍ ዊኬንድ ነበር በስቶ ቢንግን ምንም ሳልመርጥ ቀርቻለሁ ምንም አይደለም አትሊስት በቃ መብዛቱ ራሱ አንድ ነገር ነበር ኤኒዌይስ አሁን ዊኬንዱ አልቋል እቃችሁን ሸክፋችሁ ወደ ሀገራችሁ እሺ ቦታችን ጠባብ ስለሆነ ደህና ሁኑ ፍቅሮቼ ግን የእውነት It's like buy one get one free ነገር ነበር ብታይ በአምስት ብር 10 ታገኛለሽ ቪዲዮውን እንዳያችሁት ዋዚ ምን አይነት ያኗኗር ዘይቤ እየተከተለች መሆኗን ያሳየናል በመላሹም ዋዚም እንደውም ባለጌና አሳፋሪ የሀበሻ ህዝብ ነው ስትል ስትተች በተለያዩ ድረገጾች ሰምተን አልፈን ከበስተኋላ ሆኖ የሚሳደብ እንዲሁም ሰውን መስደብ ባህላችን ሆኗል እያለች ትገኛለች እንደውነታው ከሆነ ሰው ሰውን የመሳደብ መብት የለው ቢሆንም እኛ ሀበሾች ደግሞ ያለመድነውን ነገር ሰና ያመናል ሁሉም ሰው እኔ ልክ ነኝ ብሎ ያስባል ስህተቶቹን በፍጹም እንዲነገሩ አይወድም ዋዚም ትላለች ስለ እኔ ራሴ እንጂ ማንም ጣልቃ መግባት አይችልም ስትል ሰምተናል እኛ የተቸነው በጣም ወጣ ያለ ለማመን የሚከብድ ያልተለመደ ስለሆነብን ነው ውድ ተመልካቾቼ አንድ ቪዲዮ ደግሞ የእሷ ልጋብዛችሁ የትም አትሂዱ ጠብቁኝ እኔና ረዲ ይገርማችኋል ሽንት ቤት ሄድንና በስመ አብ የአንደኛው የሰራተኛ ፎቅ ምን ምን እንደምንሸጥ በስልክ ውስጥ ደግሞ የማናጀር ቂጥ መሆኑ ያስታውቃል ከበድ ያለ ነው ሽታ እንዲህ ልክ ስንገባ እንዲያረግ ወይ ወላ የኔ የኤምፕሎይ ቂጥ ይሻለኛል የማናጀር ቂጥ ስራቸው እንዳዛዥነታቸው ሲከብድ የሁሉንም ሰምስበው እንደሚያዙት አይ ቲንክ እዛ ላይ ምሰብስበው ይሆናል ካካም ያረምት የቲሙን ሁሉ ነው መሰለኝ እንዴ ወደቀን እኮ እኛ ሰዎች የተቀመጡ ከፊት ለፊታችን በሳቅ አዎ ከዛ ሰውዬው እንደዚህ ያስነጣ አይ ቲንክ አሁን ቀላል መሰለኝ ነገር ብሎ አሽቶ ረጅተን አልግባልኩት ኢኖ ሽቶ ረጀን ነው ሽንት ነው ረጀ ነው ግን የኛ እሽት ይሻላል ሽቶ ለነበረው ሽታ አዎ ለነበረው ሽታ እውነት እንዴ ለበርሳቾቺ ከቪዲዮ ተመልሰናል እኛ የተቸነው በጣም ወጣ ያለ ለማመን የሚከብዱ ያልተለመደ ስለሆነብን ነው በነገራችን ላይ ቀደም ልጅ እንዳላት ተናግረናል ባለፈው ስለ ጂጂ ኪያ በሰራሁት ቪዲዮ ላይ ሳምሪን በተመለከተ አሁን ደግሞ እቺ ምንም የማታውቀው ልጇ ነገ ስታደግ የእናቷን ፈለግ እንደማትከተል ምን ማረጋገጫ ይሆነናል እባክሽን ዋዚ ነገ ልጅሽ አድጋ ስላንቺ የተወራውን ማየቷ እንዲሁም በማህበራዊ ድረገጾች ላይ የለቀቅሻቸውን አሳፋሪ ቪዲዮዎች መመልከቷን አይቀርም ብቻ ብታጠፊው ጥሩ ይመስለኛል ዋዚን ወደ ራሷ ፈጣሪ መልስልን ውድ የባማን ቲዩብ ተመልካቾቼ ንግግሬን ልጨርስ ሰላምና ጤና ፍቅርና በረከት ይብዛልን መንገዳችን ቀና ይሁን እያልኩ እስካሁን ላዳመጣችሁኝ ጎንበሬ ከፍ ብዬ ምስጋና አቀርባለሁ ቪዲዮውን ከወደዳችሁት ላይክ ኮሜንት እንዲሁም ሼር አድርጉት ሰብስክራይብ ማድረጉን እንዳይረሱ እስከ ቪዲዮው ፍጻሜ ይከታተሉን ሰላሙን ይመቻችሁ
ዘር መለያችን ኢትዮጵያውያን ባላችን የራሳችን የሆነውን አክሪ ባይ ደስክተ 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 የማይጠቅመን መጥቶ ጎጂ የውጩ ከስማለን ትውልድ ይማር መልካም በጎ ከግብረ ገብ የሚመነጭ ዛሬ ሳናቅ አልፎነ